አባታችን ሀጂ ዘይኑ ሱካሉ ሌላው ቀርቶ መቀመጥ ኖር ሆኖ ይሰማኛል። ጭው ባለ ጸጥታ ውስጥ እጆችን ወደ ኋላ አጣምሬ የጣቶችን አጽድ ደጋግሜ ይቆጥራሉ። እማ ሀጅ አላህ ከሰጠት ርዚቅ 100 ብር ስጡኝ አለ። አንድ ቤት እንደገባ ያላየሁ ተፈፌ ሱቁም አልቆመ፣ በልመና ሳይሆን በትዕዛዝ። አባታችን እንደወትረው ቀስ ብለው ቀናሉ። ቀስ ብለው መነጽራቸውን አወለቁ። ቀስ ብለው መነጽር በያዘጃቸው መውጫ በሩን ለወፈፊው አመለከቱ። ይሞግታል መስሎኝ የነበረው ወፈፌ መሰስ ብሎ ከሱቅ ወጣ። ደጃፍ ላይ ሌላ ከሱ የባሰ ወፈፌ መጥቶ እጁን ለልመና ዘረጋለት። ከደረት ኪሱ ድፍን 10 ብር አውጥቶ ሰጥቶት ሄደ። አሊ ሂድ ጥራ አሉኝ አባታችን። ለካ ወፈፌውን እንደኔ የሚመለከቱት ኖሯል። ጠራሁት። ሱቁ መሃል ቆመ። አባታችን ድፍን 100 ብር አውጥተው ወደ እርሱ ዘረጉ። እና ሀጂ አላህ ለሰጪ አላሉት ወላሂ አልቀበልም ብሏቸው እጃቸው እንደተዘረጋ ጥሎ ወጣ። የሆነ ነገራቸው ሲያዘቀዝቅ በጋር ታየኝ።